እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም በያላችሁ በሰላም ሁኑልኝ። ዛሬ ደግሞ ይዤላችሁ የመጣሁት በባለፈውም ሰርቼው ነበረ የሮዝመሪ እና የቅርንፉድ ቅባት አሰራር። ዛሬ ደግሞ አልቆብኝ በድጋሜ ልሰራ ስል ለምን ቀርጬ ያለቀውም በማለት ነው ድጋሜ ይዤላችሁ የመጣሁት። ምክንያቱም አዲስ ሰብስክራይበሮቼም ምናልባት ካላያችሁት እንድታዩት በማለት ነው እና በጣም በጣም የምወደው ቅባት ነው። ብዙ እህቶቼ የሞክራችሁት ወዳችሁታል እና እኔ ደግሞ ለየት ባለ መልኩ ነው የምሰራው። ምክንያት እሳት ላይ አልጥደውም። ቲክቶክ ላይም ሰሞኑን ብዙ ልጆች እሳት ላይ ትጠሩ ብዬ እንዴት ነው ታዲያ የምትሰሪው ብላችሁኝ ነበረ እና በቀላሉ ባጭሩ አሳያችኋለሁ ማለት ነው እንዴት አድርጌ እንደምሰራው። በጣም በጣም የምወደው ቅባት ነው። ብሩ በጣም ውድ በውድ የሚሸጥ ቅባት ነው። እንግዲህ የሮዝመሪ እና የቅርንፉድ ቅባት ገበያ ላይ ታውቁታላችሁ፣ ውድ ቅባት ነው። እቤት ግን 100% ኦርጋኒክ፣ ምንም አይነት ኬሚካል የሌለው አልኮል የሌለው እንግዲህ ሰርቻለሁ ማለት ነው። ይሄ 100% ፒውር ነው፣ ምንም ነገር የለውም። ናቹራል የሆነ ነገር ነው ማለት ነው እና ፀጉራችንን ይሄ እንዲህ ሲበጠስ ልጥጥ እንዲል ያደርግልናል። የሮዝመሪ ቅባት ብዙ ጥቅም ነው ያለው ታውቁታላችሁ። በተለይ ለቆዳችንም፣ ለፀጉሩ፣ ለፎረፎር እንዳይበጣጠስ እንዳይነቃቀል ያደርግልናል። በተለይ በተለይ ደግሞ ለማብቀል በደንብ ከስር እንዲበቅልልን የተመለጠ የሳሳ ነገር ካለ ሙሉ ታርጎ እንዲበቅልልን ያደርግልናል። ያው ታውቁታላችሁ። ብዙ እህቶቼ ደግሞ የሮዝመሪና የቅርንፉድ ውሃው የምትጠቀሙ አላችሁ። እሱ ትንሽ ሊያደርቅባችሁ ይችላል ፀጉራችሁን ከሱ። ይሄኛው በጣም ይመረጣል። ይሄኛው ብትጠቀሙ ጥሩ ነው፣ ከዛኛው ከውሃው ይልቅ ማለት ነው። ከተመቻችሁ ተመችቷችሁ ከሆነ ፀጉራችሁ ለስለስ ያለ ከሆነ መጠቀም ትችላላችሁ። ግን ሁለቱንም አድርጋችሁ ይሄኛውን እንደ ማለስለሻ እየተጠቀማችሁ መጠቀም ትችላላችሁ። ከፈለጋችሁ ብቻውን፣ ከፈለጋችሁ ደግሞ ከሌላ ቅባቶች ካቀላቅላችሁ መጠቀም ትችላላችሁ። እኔ በብዛት ከሌላ ቅባቶቼ ጋር ቀላቅዬ ነው ማለት ነው የምጠቀመው። ብቻውንም መጠቀም ትችላላችሁ እና አሁን ሳረሳ ምነግራችሁ ከታጠብን በኋላ ወይም ደግሞ ከመታጠባችን በፊትም መጠቀም የምንችለው ቅባት ነው ማለት ነው እና በመጀመሪያ እንግዲህ አሰራሩን አይተን እንምጣና ከዛ በኋላ ደግሞ እየተቀባን ትንሽ እናወራለን ማለት ነው። ፀጉሬን ደግሞ እንዴት አድርጎ እንደሚያለሰልስልኝ በዛው አሳያችኋለሁ። ወዲያውኑ ይሄኛውን ፀጉር ትንሽ ድርቅ ብሏል እና ተቀብቼ እንዴት እንደሚለሰልስ አሳያችኋለሁ ወዲያውኑ ማለት ነው እና ተከታተሉኝ፣ አብራችሁኝ ቆዩ። የሮዝመሪውንና የቅርንፉዱን ብዛት እንደምትሰሩት ቅባት ይወሰናል። ብዙ ቅባት አንድ የምትሰሩ ከሆነ ሮዝመሪውንና ቅርንፉዱን በዛ ማድረግ ትችላላችሁ። እኔ እንግዲህ የምታዩትን ያክል ነው ያረኩት። ከዛ በጣም አላደቀው መውቀጫ ነገር ካላችሁ በመውቀጫ፣ ካለዛ ዝም ብላችሁ ማድረግ ትችላላችሁ። ግን ትንሽ የነካ ነካ ነገር ነው ማድረገው፣ በጣም እንዳይደቅ በኋላ ስታጠሉ ቶሎ እንዲጠልላችሁ ማለት ነው። ትንሽ የነካ ነካ ነገር አረኩት። ይሄ የምታዩትን ያክል ነው ያረኩት። ከዛ ደግሞ የተጠቀምኩት ኦሊቭ ኦይል ነው የተጠቀምኩት እና እናንተ የምግቡንም ዘይት ማድረግ ትችላላችሁ የፈለጋችሁትን። ግን ከቪጅቴብል ኦይል ውጪ የቪጅቴብል ኦይል አይሆንም፣ ለቅባት መስሪያ የሚጣድ ምናምን እንደዚህ ነገር አይሆንም። ሌላ ግን የፈለጋችሁትን ማድረግ ትችላላችሁ እና እኔ የተጠቀምኩት ብዙ ጊዜ ቅባት ምሰራው በኦሊቭ ኦይል ቅባት ነው። እሱ ለፀጉርም ይመቻል፣ እንደዚህ ቢጣድም ችግር የለውም። እና ከዛ ውሃ እንደዚህ ድስት ላይ ውሃ ጥጬ አፈላሁኝ። ከዛ በኋላ ከላይ ደግሞ እንደዚህ ስስ የሆነ ነገር ነው፣ በጣም እንትን አይደለም፣ ወፍራም አይደለም ከላይ ያለው ማለት ነው። እና ከላይ እንደዚህ አድርጌ ቁጭ አድርገዋለሁ ማለት ነው። እና እሳት ላይ አትጣዱ አትጣዱ ያልኳችሁ ለዚህ ነው። እንደዚህ አድርጋችሁ ከሰራችሁት በጣም አሪፍ ነው። አሁን ለምሳሌ ዳቦ ሲጋገር አይታችሁ ከሆነ መጥበሻ ላይ ምጣድ ላይ ምናምን እሳት ላይ ሲጣድ እና እንደ ህብስት ዳቦ ደግሞ ህብስት ዳቦ አሁን ብዙ ጊዜ አይታችሁት ከሆነ እሳቱ አያሳርረውም፣ ምን አይለውም አይደለም፣ ቆንጆ ዳቦ ሆኖ ነው የሚወጣው። ልክ እንደዛ ሁሉ ማለት ነው። እኛም ለፀጉራችን አይጎዳውም፣ ቅባቱ አያርም፣ ቅባቱ አይቃጠልም። ቅባት ይቃጠላል ታውቃላችሁ። እና ይሄ አያቃጠልም። እዚህ ጋር እንደዚህ አድርገን ብናቆየው እና ትንሽ ደቂቃ ሊጨርስባችሁ ይችላል።
አንድ 30 ደቂቃ ያክል እንደዛ ማቆየት ትችላላችሁ። ካለሩ የሆነ የጥብስ ቅጠሉ ካለር ትንሽ ቀየር ይላል በሰል ሲል ማለት ነው ያስታውቃችኋል። እንድዘርጋችሁ ታወጡና ከዛ በጨርቅ ከፈለጋችሁ በጨርቅ እንደዚህ በማጥለያም ነገር ማጥለል ትችላላችሁ። እንደዚህ አርጌ አጥልየዋለሁ ማለት ነው። እንደዚህ ጥርት ያለ ቆንጆ ቅባት ወጥቶልኛል። እና ደግሞ እና እናንተ መጨመርም ማሳነስም ማብዛትም ትችላላችሁ። እና ያለቀ የቅባት እቃ ካላችሁ የቅባት መቀነሻ ካላችሁ በፈለጋችሁት እቃ ማድረግ ትችላላችሁ። እቺን መገልበጫዋን ደግሞ ቲሙ ላይ ነው ያዘዝኳት ባለፈው እዛ ጋዘዣት። ይኸው አሁን ጠቀመችኝ። በሳንቲም ነው ያዘዝኳት። እና የቲሙ ቪዲዮ ያላያችሁ ቤተሰቦች ደግሞ ውስጥ ገብታችሁ ማየት ትችላላችሁ። እና እንደዚህ አድርጌ ገለበጥኩት ማለት ነው። እና ምንም አልዋሸሁም፣ በሁለቱ ሙሉ ነው የሆነው፣ ምንም አልተረፈም። እና ሙሉ ሲሆን አልዋሸን የሚባል የለም፣ እንደዛ ማለት ነው። እና እንደዛ ሆኖ እንደውም ትንሽ ተደፍቶብኛል። እንዲሁ ነው በጣም የሚያምር ቆንጆ የሆነ ለስለስ ያለ በጣም ሽታው ራሱ እንዴት ደስ እንደሚል እንደዚህ አይነት ቅባት ሆኖልኛል ማለት ነው። እና እናንተ ባላችሁ ቃም መገልበጥ ትችላላችሁ። አሰራሩ እንዳያችሁት በጣም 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 ቀላል አሰራር ነው ማለት ነው። ሁላችን ቤታችን ውስጥ የምናዘጋጀው ነገር ነው እና ፕሊስ እንደዛ አድርጋችሁ ተጠቀሙ። ጸጉራችሁን ቅባቱን እሳት ላይ አትጣሉት። ምንም በቃ ባታዘጋጁ ቤት ባታዘጋጁ ይሻላል። ቤት በድስቱ ላይ ጥዳችሁ ቅባት ብታዘጋጁ ከሆነ በጣም ጥሩ አይደለም ለጸጉራችሁ። ብጥስጥስ ነው የሚያደርገው፣ ብጥስ በቃ በጣም የሚቆራረጠው ጸጉራችንን ማለት ነው። እና ደግሞ ጭብርር አይነት ቀይ ከለሩ ቀይ ይሆናል። በዛ ላይ ጭብርር ያለ ነገር ነው የሚሆንበት፣ ልስልስ ያለ አይሆንም። እንደዚህ አርጋችሁ ከሰራችሁት ግን በጣም ቆንጆ ነው። እሳት አያገኘውም። ቀስ አድርጎ በውሃው ነው እንትን የሚለው ማለት ነው የሚሰራው። እና እንደዛ ስለሆነ እሳት ስላልጎዳው ይሄ በጣም በደንብ አርጎ ያለሰልስልናል፣ ትሪት ያደርግልናል ማለት ነው። እና እንደዛ አርጋችሁ ሰርታችሁ ለመጠቀም ሞክሩ። በጣም ትወዱታላችሁ እርግጠኛ ነኝ። በባለፈው ሰርቸው ራሱ በጣም ብዙ እህቶቼ ናቸው ከሁለት ዓመት ሶስት ዓመት እሳት ላይ የጠድኩ ነበር የምጠቀመው። እና አሁን በሁለት ወር እንደዚህ አድርጌ መስራት ጀምሬ በጣም ተመችቶኛል። አሁን አመሰግናለሁ ያሉኝ እህቶቼ አሉ። በጣም አመሰግናለሁ እኔም። እና እናንተም ገብታችሁ ኮሜንቱ ማንበብ ትችላላችሁ። ብዙ እህቶች ናቸው እንደዚህ ያሉ፣ ሁሌ ለምንድን ነው ነበረ ቅባት ጥቼ ነው የምሰራው እሳት ላይ ያሉ ነበረ። እና እንደዚያ አታርጉ፣ በእንፋሎቱ መስራት ትችላላችሁ። እና ቻሌንጅ ላይ ነው ያለ ነው እንግዲህ። እንዴት ነው ቻሌንጁ? እንዴት እያደረጋችሁ ነው? ይሄ እንዳያችሁት መጀመሪያ ቀን ላይ የምታዩት ነው ይሄ። እና ቁጥር ሰርቼው ነበረ። ቁጥጥሩን ስፈታው ነው እንደዚህ የሆነው። አሁንም አሁን ለስልሷል። እንዳያችሁት እንደባለፈው አይደለም፣ በጣም ቆንጆ ሆኖልኛል ማለት ነው። እና እንዴት ነው የእናንተስ? በጣም ብዙ እህቶች በጣም አመሰግናለሁ። ደስ የሚል ኮሜንት ነው፣ የሚያበረታታ ኮሜንት ነው የምትሰጡኝ። እንዴት ይዟችኋል ቻሌንጁ? የጸጉር ቻሌንጁ ያልጀመራችሁም እህቶቼ ሁሌም እንደምላችሁ አሁንም ጀምራችሁን እንዳታቆሙ። ቻሌንጅ አለው እንጂ ስሙን ሁሌ በየሳምንቱ ውህድ መቀባት ማለት ነው፣ ምንም ሌላ ትርጉም የለውም። እና ሁሌ በየሳምንቱ ውህዳችሁን ተቀቡ። ቅባት ደግሞ ይሄው አልቆብኝ ነበረ፣ ይሄው አዘጋጅቻለሁ። ለቻሌንጁ ቆንጆ ነው። ከቻላችሁ እንደ አይነት ቅባት ማዘጋጀት የምትችሉ ከሆነ አዘጋጁ። እና አሁን እየተቀባው ደግሞ እንዴት በአንዴ ልስልስ እንደሚያደርገው አሳያችኋለሁ ማለት ነው። እና እቺ መቀቢያም ነች፣ አሪፍ ነች። እንደዚ አርጋችሁ ውስጡን ውስጡንም መቀባት ትችላላችሁ። እና በጣም ቆንጆ ነው ቅባቱም፣ በጣም በጣም ቆንጆ ነው። እንደዚ አርጌ ደግሞ ጸጉሩ ማለት ነው ያው እንዳይረዝምባችሁ በማለት ነው እንደዚህ ያፈጣጠንኩባችሁ እንጂ ቀስ አድርጌ ቆዳዬን በደንብ አድርጌ ተቀብቼ ማሳጅ አደርገዋለሁ፣ ፀጉሬንም ቆዳዬንም ማለት ነው። እና እንደዚህ እያደረጋችሁ በደንብ አድርጋችሁ ማለስለስ ትችላላችሁ። እዩት ባንዴ እንዴት እንደሚለሰልስ አያችሁት? እዩት እንዴት እንደሚያምር እና
እናንተም እንደዚህ ያረጋችሁ በደንብ አርጋችሁ ተቀቡ ቆዳችሁንም የልጆችም ይሆናል ያዋቂም ይሆናል ይሄን መጠቀም ስጀምር ጸጉር ፍፍት ነው የሚለው ይሄ ዛላዋለች አይደል አንዷ ውፍር ነው የምትልልን ይሄና ይሄ የፊታችሁ ተመለጣተናለብኝ ሳሳብኝ ምናምን የምትሉ እህቶቼ መጠቀም ትችላላችሁ ለዛ ራሱ በጣም አሪፍ ነው እንደምታዩት እንግዲህ የኔ በጣም ቆንጆ ነው እዚህ ጋር እንደውም ይሄኛው እና ይሄኛው ሊገጣጠም ነውላ እና አሪፍ ነው ያበቅልላችኋል ከስር ከስር በደንብ ሆኖ እንዲወጣ ነው የሚያደርግልን በጣም ቆንጆ ነው እንደዚያ ያረጋችሁ ሽታው ደግሞ በጣም ነው ደስ የሚለው በጣም የቅመም ሻይ ነው የሚሸተው ያው ሻይ የቅርንፉድ ሆኖ በብዛት የሚሸተው ሮዝመሪም ደስ ይላል እንደዚህ ያርጋችሁ ቆዳችሁንም ጸጉራችሁንም መቀባት ትችላላችሁ ጸጉራችን ከተንከባከብ ነው በቃ ምንም ነገር ስትንከባከቡት ነው አይደለ ቆንጆ ሆኖ የሚያድገው ምንም ነገር ማለት ነው ዛፍም ቢሆን ምንም ነገር እና በቻላችሁት አቅም ለመንከባከብ ሞክሩ አሁን እንደዚህ አድርጎ ሰርቶ አስቀምጦ እየቀላቀልኩ ስለምጠቀም በጣም ለብዙ ጊዜ ነው የሚሆነኝ እና እንደዚህ አድርጋችሁ ቤት እንዴት እንደሚያምር ልስልስ ነው የሚያደርገው ባንዴ እኔ በህይወት የሚያስደስተኝ ነገር ትንሽ የጠቀመችኝን ወይም ማውቃትን ነገር ለሰው ማሳወቅ ለሰው መናገር በእውነት በጣም ነው የሚያስደስተኝ ምክንያቱም አስቡት እስኪ በእናንተ ምክንያት ሰው ሲጠቀም በእናንተ ምክንያት ሰው ሲደሰት ከዚህ በላይ ምንም ደስታ የለም እና እኔ የእናንተ ተለወጠ ለሰለሰ አደገ ብላችሁ ኮሜንት ላይ ስትነግሩኝ በእውነት በጣም ነው ደስ ያለኝ በእውነት በቃ ቁጭ ብዬ ነው አስሬ ነው ማነባው እየገባሁኝ እና እንደዛ እንድትሆኑ ነው የምፈልገው እኔ ሌላ ምክንያት የለኝም ላይክ ብሩ ምኑን ተውት ከብር በላይ የውስጤ ስሜት በጣም ነው ደስ የሚለኝ በእውነት በጣም በቃ የምትሰጡኝ አስተያየት ሁሉ ማለት ነው እና ምን አይነት ቪዲዮ ልስራላችሁ ሌላ ደግሞ ማለት ጸጉር እያልኩ እንዳላሰለቻችሁ የፈልጋችሁት ነገር ካለ ደግሞ ሌላ ምን እንድሰራ የምትፈልጉት ነገር ካለ ማወቅ የምትፈልጉት ነገር ካለ ስለኔ የሚሆን ስለ ምንም ነገር ጠይቁኝ ሌላ ቪዲዮ ሰራላችኋለሁ ማለት ነው እና እንግዲህ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ከሰራን አይቀር ያደግን መሄድ አለብን ምክንያቱም እናንተ ላይ ካረጋችሁኝ ሼር አረጋችሁልኝ ማለት ወደ ሌላ ሰው ሄደ ማለት ነው እና ልክ ሌላ ሰውም ይሄ ቪዲዮ ሊጠቅም ይችላል ማለት ነው በሌላ ቪዲዮ እስክንገናኝ በያላችሁበት ሰላም ቆዩልኝ በጣም ወዳችኋለሁ አመሰግናለሁ ባይ